ሊባል እንግዳ እቴ ነዛ ቤቴ ላሰናዳ አለኝ ቀጠሮ የሰው ከሚባል እንግዳ እቴ ነዛ ቤቴ ላሰናዳ ታወቅ መምጫው እንደሌባ ኮቴዋይ ሰማም ሲወጣ ሲገባ ድምፁ ሰው አይረብሽ አያውቅ ጩኸቱ በድንገት ይሆናል ቀጠሮ የሰው ከሚባል እንግዳ እቴ ነዛ ቤቴ ላሰናዳ ምንድነው መኝታ ለቀን ምስላል ሳል እራቱን ለማታ ነቅቼ ልጠብቅ የህይወቴን ጌታ ላልዳኑ ልመስክር የዳኑት ላጽና ትእዛዝ አልጠብቅም ተግባር ነውና ቅዱስ ቃሉን ላጽና በጸሎት ልትጋ የገሃነም እንደጅ በስሙል ዋጋ አለኝ ቀጠሮ የሰው ከሚባል እንግዳ እቴ ነዛ ቤቴ ላሰናዳ መቅኖ የለው ያልፋል እንደ ዘዛ ልቦናዬን ላጥራን እስቲ ራሴን ልግዛ ስለ ኃጢአቴን አምርሬ አለቅሳለሁ ለንስሐ ጸሎት ጾም አለኝ ቀጠሮ የሱስ ከሚባል እንግዳ እቴ ልነሳ ቤቴ ላሰናዳ የበደለኩትን ሰው
ይቅርታ ልጠይቅ የበደለኝ ካለም በድዬ ልታረቅ እርሾና እርምዬ መኖሩ ሚቅርብኝ ከፍቅር በስተቀር ከንቶ ሰው ከንቶ